ሰላም ጤና ይስጥልኝ። ወደ የተከበራችሁ የኔ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ዛሬ አዲስ ነገር አለ በአህሙና በፈኪ ጉዳይ። አህሙ እንግዲህ ስልክ ሲደወልለት ፈኪ አስደውልለት ስልኩን ሊያነሳላቸው አልቻለም። ያላቸው አማራጭ እንግዲህ ተነስተው እሱ ወዳለበት ሀገር ለመሄድ ተነስተዋል ማለት ነው። እውነት ለመናገር በጣም ነው የሚያሳዝነው፣ እንደዚህ ይሆናል ብዬ እኔም አላሰብኩም። እና በተቻለ መጠን እንግዲህ አህሙ ወደ ራስ ተመልሰ ተረጋግተ ዞር ብለ አስበ፣ ምክንያቱም እሷም ስትግደረደር ነው እንጂ ትወደዋለች እርግጠኛ ነኝ ማለት ነው። ምክንያቱም ባትወደው ኖሮ በባለፈው ለታ የሰጠችውን የፎቶ ስጦታ አይታችኋል። እና እሱ መልእክት ያለው ነገር ነው እንደዚ አይነት ነገር። እና በተለይ ለምትወዱት ለምታፈቅዱት፣ የሆነ ነገር ለምታስቡት አይነት ሰው ነው እንደዚ አይነት ነገር የሚሰጠው ብዬ አስባለሁ። ለጓደኛ ለፍቅረኛ የሚሰጡ ነገሮች ልዩነት እንዳላቸው መቼስ እንደማናቅ አንኖርም። እና ጆሲም በጣም ተጨንቋል በዚህ ጉዳይ። እንዲሁም ደግሞ እነ መቅዲ እነ ሶፊያ፣ ሶፊያ በራሷ ላይ በጣም የሚያስጨንቃት ነገር አለ። እንደገና ደግሞ እናንተ ስትጨናነቁባት የባሰ የመጨረሻ ወደ ባሻ ነው የምትሆነው። እና እንግዲህ ማች በማች ለባብሰው ጉዟቸውን ለመቀጠል እንዲህ ፏዘነት ጥብላለች ፈኪያ። በነገራችን ላይ በጣም የምትለብሳቸው ልብሶች በጣም ደስ የሚሉኝ እና ተነሳስተው እንግዲህ ጉዟቸውን ወደ ናዝሬት አዳማ አድርገዋል ማለት ነው። ዛሬ ማታ የሚለቀቅልን ቪዲዮ አለ። ዛ ላይ እንግዲህ ምላሹ የአህሙ ምላሽ ምን ይሆናል? ምክንያቱም የጠበቁት እነሱ እሱ ይመለሳል የሚል ነበር። በተለይ ጆሲ ሲናገር ሰምታችሁት ከሆነ የምናደርገውን ነገር እናስተካክላለን ብሎ ነበር። እሷ እንደውም የዛን ቀን ያለችው በቃ ያለበት ውሰደኝና እኔ ይቅርታ አልጠይቀው እሱን ካስከፋሁት ብላ ነበር። በቃ እንደዚህ አይነት ፈቃደኛ ከሆንሽ ችግር የለም ብሎ ነበር፣ ግን ስልክ ሊያነሳላቸው አልቻለም። ግዴታ ወደዛ መሄድ ነው ያለባቸው ማለት ነው። እዚህ ጋር ደግሞ አንደኛ ነገር ተለማምደው እሷንም አባብሎ መለያየት በጣም ይደብራል። ና ለእሷ እንደገና ሌላ ጭንቀት ውስጥ ሌላ ስብራት ውስጥ ነው የምትገባው። ስለዚህ ይህ ነገር ከወዲሁ መስመር መያዝ እንዳለበት እናምናለን። የሶፊያ ድጋሜ እንድታለቅስ ማንኛ ፈኪያ እንድታለቅስ ወደ ባሻ እንድትሆን አንፈልግም የምትሉ በሀሳብ አስተያየታችሁ መስጠት ትችላላችሁ። እንዲስማሙ ደግሞ ጸሎት አድርጎ እዚህ ጋር ደግሞ ወደ ሙቤ ጋር ስመጣላችሁ ለለም ቀንዷ አይከብዳትም አለ። ለእናት ልጇ አይከብዳትም ለማለት ነው። እና አይገርምም? ይህንን የሚያክል ጎረምሳ ማዘር እየተሸክበው ወረጠው። አይ ሙቤ ምንም እኮ የለም ግን ሙቤ የኔ እናት እቺ እናት ናት። አሁን እንግዲህ ስቃዋን ለፍታ አንድ ልጇን እንግዲህ ለማሳደግ ጊዜ ሁላ መስዋዕት ማለት ነው። እና እናቶች እንደዚህ ነው የእነሱ ውለታ፣ ለልጆቻቸው ያላቸው ክብር። ስለዚህ ፕሊስ ክብር ለእናቶች፣ ክብር ለልጆች እና ሰላም ለሀገራችን እንዲሆንልን እንመኛለን። ማንም ሰው እንዲህ በደስታ የሚኖረው አገር ሰላም ሲሆን ጥሩ ማህበረሰብ በውስጡ ሲኖር ነው። እና በአሁኑ ሰዓት በሀገራችን ውስጥ ብዙ አውሬዎች አሉ። እና ፍትህ ለእንደዚ እነዚ አውሬዎች ህግ በስነ ስርዓቱ እንዲስተካከል እንላለን። እውነት እናት ለልጅ ማለት እኮ ቀላል አይደለም። ልጆችም ደግሞ ለእናቶቻቸው ቀላል አይደለም፣ ብቻ ለመግለጽ ራሱ ይከብዳል። እና እግዚአብሔር ረጅም እድሜና ጤና ይስጥልን ሙቤሻ።